ጤና ይስጥልኝ ልጆች፣ የዛሬ አበባዎች፣ የነገ ፍሬዎች፣ እንደምን አላችሁ ልጆች? ደህና ናቸው ልጆች? በጣም ጥሩ ነው ልጆች። በሉ ቁጭ በሉ ልጆች፣ ቁጭ በሉ ልጆች። ተረት፣ የአባቶች ተረት ማርና ወተት ነው የሚባለው። ስለዚህ ተረቶች በጣም ቆንጆዎች ናቸው። ሁልጊዜ ተረቴን ካዳመጣችሁ በኋላ በልባችሁ ሰሌዳ ውስጥ መጻፍ፣ አእምሯችሁ ውስጥ ማስቀመጥ። ገባችሁ? አዎ፣ የአእምሮ ካዝና አለ። እሱ ውስጥ ቆልፋችሁ ማስቀመጥ። ትዝታ ሲመጣ ምን ብሎ ነበር አባባ? አባባ ተስፋዬ ድሮ እኮ ተረት ሲያወራ እንዲህ ነበር ብላችሁ አእምሯችሁ ውስጥ እዛ ተቆለፈው ውስጥ አስቀምጣችሁ መፈለግ። ያን ጊዜ ቢል አይናችሁን ጭፈት አድርጋችሁ ስትፈልጉ ከታፍ የሚል አንድ ምሳሌ ይመጣላችኋል።